ኢሕአዴግን እከስሳለሁ በተመስገን ደሳለኝ ፍትህ መጽሔት ሁለተኛ ዓመት ቁጥር 78 ሚያዝያ 2012 ዓ.ም ኢሕአዴግን እከስሳለሁ ከ1983 እስከ 2012 ባለፉት 29 ዓመታት ገጸ ብዙ መንግስታዊ ወንጀሎች ተፈጽመዋል። ተቋማትን በመመርኮዝ በማህበረሰብ በመሆነ በግለሰብ ደረጃ ተዘርዝረው የማያልቁ መከራዎች ሰንበዋል። የተጎጁ ቁጥርና የጉዳቱ መጠን ቢለያይም ሰይጣኑ ያረከተው መሬት ያልገባበት ስርቻ የለም። ከመለስ ዜናዊ እስከ አብይ አህመድ ዜጎች ተገድለዋል፣ ተፈናቅለዋል፣ ተሰደዋል፣ በወህኒ ማቀዋል፣ የዘር ማጥፋት ወንጀል ተፈጽሟል፣ የሀገር ሀብት ተመዝብሯል፣ በአድላዊ አሰራር ለፍቶ አዳሪ ካስሯል፣ በጎሳ የበላይነት የንግድ ውድድር ተዛብቷል። የሃይማኖት ተቋማት ተጠቅተዋል። የፖለቲካ ፓርቲዎች በአሻጥር ፈርሷል፣ ገብረዋል፣ ለእስር ተዳርገዋል። የሰራዊቱ አባላት የብሔር ተኮር ጥቃት ሰለባ ሆነዋል። የፌደራልና የከተማ ፖሊሶች፣ የደህንነት ሰራተኞች በዘውግ ተነቅለዋል። የጥላቻ ንግግር የፖለቲካው ገዥ መተርጎሚያ ተደርጓል። በህግ የተጠየቀ የአመራር አባል ግን የለም። ፓርቲውም ስሙንና ከታጋይ መሪዎቹ ካፊሉን ቀይሮ በጭንብል ቀጥሏል። ዘረኛና ዘራፊው ቢሮክራሲም እንዲሰነብት ደግሞ የንጉሱ መልካም ፍቃድ ሆኗል። በመካደምና በታዛዥነት ልምድ ያካበቱ ምሁራንም የብልጽግና ጉዳይ ገዳይ ሆነው ተሹመዋል። ኢሕአዴግን እከስሳለሁ የጽሑፉ ጭብጥ ግንባሩ እንደ ድርጅት፣ አመራሩ እንደ ግለሰብ፣ የተቋማቱ ኃላፊዎች እንደየድርሻቸው በህግ እንዲጠየቁ መወትወት ነው። ገዥውን ወክለው ኮሮጆ ገልብጠው ለአንድም ሆነ ለአምስት ተርም የፓርላማ ወንበር ነጥቀው ህግ ያጣመሙና ፖሊሲ ያዘነፉ ያንቀላፉት እንኳን በአፉ ይታለፉ፣ የዘሩትን ያጭሉ ዘንድ መጠየቅ ነው። የጠቅላይ ሚኒስትር ቢሮዎች ሶስት ሰዎች ተፈራርቆበታል። የሚኒስትሮች ምክር ቤት፣ የክልል አስተዳደሮች፣ የጸጥታ አስከባሪ መስሪያ ቤቶች፣ መከላከያ፣ ብሔራዊ መረጃ፣ ኢንሳ፣ ፍትህ ሚኒስትር፣ ፍርድ ሚኒስትር፣ ገንዘብ ነክ ተቋማት በተከሳሽ ሳጥን ከፊት እንዲቆሙ የሚያስገድድ የማስረጃ ነዶ ተከምሯል። ኢሕአዴግን እከስሳለሁ ስል እንደ ሀገርና ህዝብ በተፈጸመ ወንጀል ብቻ አይደለም፣ እንደ ግለሰብም ነው። አራት ሚዲያዎች በህግ አራዊት ተዘግተውብኛል። ፍትህ ጋዜጣ ከ30 ሺህ ኮፒ ጋር የካንጋሮ ፍርድ ቤት እሳት በልቶታል። አዲስ ታይምስ መጽሔት፣ ልዕልና ጋዜጣና ፋክት መጽሔትም በተመሳሳይ መንገድ መቃብር መውረዳቸው እርግጥ ነው። ከ10,000 በላይ የፈራ ይመለስ በሚል ርዕስ የታተመ መጽሐፌ በፖሊሶች ተነጥቋል። ለሶስት ዓመት የታሰርኩትንም በማክበጃ ጠቅሳለሁ። ዶክተር አብይ አህመድ 4 ኪሎን ሲረግጡ የተሻለ ነገር መጥቶ አገር ልትጠቀም ትችላለች በሚል በግል የደረሱብኝን በይቅርታ ለመዝጋት ከሁለት ዓመት በላይ ጠብቄያለሁ። ለመሳሳት ቅርብ ብሆንም ከጉልቻ የዘለለ ለውጥ ተስፋ ማድረጌን አልሸሽግም። የሆነው ግን ተጻራሪዎቹ ነው። ድርጅታዊ ስያሜን መቀየርና ኃጢአቱን በጅምላ ወደ አንድ ቡድን መወርወር። ኢሕአዴግን እከስሳለሁ ስል ለሶስት አሰርታት በወህኒ የማቀቁ ብልታቸው የተኮላሸ፣ አካላቸው የጎደለ፣ አእምሯቸው የታወከ፣ መንፈሳቸው የተሰበረ፣ ንብረታቸው የተመዘበረ፣ ውዶቻቸውን ያጡ በሚሊዮን የሚቆጠሩ ዜጎች ለዘግናኙ ግፍ በምስክርነት ለማቅረብ መሻታቸው ነው። ልደታም ፍርድ ቤት ነው፣ ዘሄግም ፍርድ ቤት ነው። ክሱን ዛሬ ድረስ ተራዛሚ የሚያደርገው ደግሞ የትላንቱ እኩይ ስራ እንደ መልካም ተሞክሮ ተኮርጆ ለክልሎች ታኮ የማስቀመጡ ዝማሜ ማግነኑ ነው። ነባሩ የፓርቲና መንግስት ጋብቻ በተሐድሶ መጠናከሩ ነው። አንድ ሃይማኖትና አንድ ብሔር ተረኛ ነን ማለታቸው ነው። አፈ ህወሓቱ ተስፋዬ ገብረአብ የጋዜጠኛው ማስታወሻ በተሰኘው መጽሐፉ ሁሉም ነገር ወደ ትግራይ ሆኗል ማለቱን አንብበናል። ህወሓት እንደ ጦጣ በተራራና በቆንጥር እየዘለለ ስለተዋጋ መላ ኢትዮጵያን እንዳሻው ሊቆጣጠር እንደሚገባ ተፈራ ዋሏ ቃል በቃል ነግሮናል ያለውንም ባጫጊናና አዳነች አበቤ አቀላጥፈውታል። ለማ መገርሳ እኔና የድርጅቴ ጓዶች ነፍሳችንን አስይዘን መስዋዕትነት ከፍለን ነፃ አውጥተናችኋል ያለ ቀን ናሬቲቭ መቀየሩ እርግጥ ሆኗል። መቼም የስብሰባ አዳራሽ መስዋዕትነት በውሃ ላስቲክ ከመፈናከት ባያልፍም ቅሉ አላቃልለውም። ይህንን ተከትሎ መንግስታዊ ተቋማት ለትህነግ የሰጡትን አገልግሎት ለኦዴፓ ደግመውታል። ንግድ ባንክ በወራት ምን እንደሆነ አይተሃል። በአንድ ሀገር ሁለት አይነት ፖሊሲና ሁለት አይነት ማህበረሰብ የማንበሩ ሂደት ህወሓት የፈጀበትን ያህል እንኳ መውሰዱን እንጃ። ኢሕአዴግን እከስሳለሁ።
ብልጽግና ከኮሮና ጋር በተያያዘ ምርጫውን ማራዘሙ ስህተት አይመስለኝም። ችግሩ ህገ መንግስቱን አሻሽላለሁ በሚል ብቻውን መሮጡ ነው። የአራቱ አማራጮች ደጋሽ ሆኖ መቅረቡ ነው። እንዲህ አይነት መፍትሄዎች በገለልተኞች እንዲዘጋጁ አለመፍቀዱ ነው። መቼም ከሩብ ክፍለ ዘመን በላይ ያ ሁሉ መስዋዕትነት የተከፈለው ትንቢት ለማስፈጸም ንጉስ ሆናለሁ ብሎ የተመኘን 4 ኪሎ ለማድረስ አይደለም። በትራንዚሽን ሊደርነት የተዋወቅነውንም የዘውድ ትራንስፎርመር ሆኖ እንዲገለጥ አይደለም። ኢሕአዴግን ክርስትና አንስቶ ታንጎ ለማስደነስም አልነበረም። ጉዳዩ ከዲሞክራሲና ጀስቲስ እንጂ ከግንባሩ ኤቲስትነት የመሰለው ካለም በወዲ ዜናዊ ቋንቋ በሊማሊሙ ሊያቋርጥ ይችላል። ከዚህ ባለፈ ብልጽግና ከኢሕአዴግ ከተለየ ከቃላት ጨዋታ፣ ከአክቲቪስት ዘመቻ፣ ከአፋዊነት ጅንጀና፣ ከዘርና ዘረፋ ወድቆ ተቋማትን አዋልዶ እንዲያረጋግጥልን ይጠየቃል። በፍታ ብሔረጉም በርደን ኦፍ ፕሩፉን በራሱ እንዲወጣ ይገደዳል። ህወሓት ወቅቱን ጠብቄ ምርጫ አካሄዳለሁ የሚልበት ማምታቻም የዚሁ ክትያ ነው። በሁለቱ ድርጅቶች መሃል ያካሄደ እንጂ የውጤት ልዩነት አልታየ ካለኝ ሰነባብቷል። አስቂኙ ጉዳይ እና አብይን መቃወም በትግርኛ እና አባይ ፀሐይን መናፈቅ ተደርጎ የሚተረጎመው ነው። ስጋ ብጻት መመለሻው ተዘግቷል። ለአዶናይ ህላዊነትም ትህነግ 4 ኪሎ ያለውን ጁንታ ያለች ከማለቃቀሷ በላይ ማረጋገጫ አያስፈልግም። ዶክተር አብይ በአንድ ወቅት ህግ በማስከበርና ሰላም በማስፈን ረገድ ስለነበረው ድክመት ሲጠየቁ ከፈለጉኩ አምባገነን መሆን ይቻላል ያሉበት አውድ ሁሉም ነገር በንጉሱ በጎ ፈቃድ ነው የሚል እንድምታለው ህግ አይገዛኝም አይነት መታበይም ነው። በተቀረ የፍትህ መቤት እንደ አምናና ካቻምና ዘንድሮም ከአርምመዋ አልነቃችም። በረከት ስምኦን ሊያሰቅሉት የሚችሉ ወንጀሎች በገፋሉ። የተናጠለ ስሎ ግን በቀልን እንጂ ፍትህን አይሰብክም። ከስዩም መስፍን እስከ አዜም መስፍን፣ ከአዲሱ ለገሰ እስከ ኩማ ደመቅሳ፣ ከአባዱላ ገመዳ እስከ ጌታቸው ረዳ፣ ከስብሃት ነጋ እስከ ተሾመ ተውጋ፣ ከገነት ሰውዴ እስከ አህመድ ሼዴ፣ ከአባይ ወልዱ እስከ ግርማ ብሩ፣ ከከበደ ጫኔ እስከ ሽፈራው ሽጉጤ፣ ከኃይለ ማርያም ደሳለኝ እስከ ሽፈራው ተክለ ማርያም የእርሱን ያህል ኃጢአት ሰርተዋል። ንጹሐንን በድለዋል። በዜጎች ደም ተነክረዋል። በአኬል ዳማ ከብረዋል። የብልጽግናን የፍትህ አረዳድም ገና በማለዳ ዘጭም ቦጭ ያደረገው እንዲህ አይነት ጉራማይል ያሰራሩ ነው። ከፒፒ ስራ አስፈጻሚ አባላትም ትላንት ኢሕአዴግ ያልነበሩትን እንድትቆጥሩልኝ መስቀለኛ ጥያቄ አቅርቤ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ስልጣን በጨበጡበት ሰሞን አሸባሪዎቹ እኛ ነን፣ አስረናል፣ ገርፈናል፣ ይቅርታ ጠይቃለሁ ማለታቸው ከአንገት ይሁን ከጉበት ግራ የገባ ንስሐ ያለ ቀኖና ዋጋ ቢስ በመሆኑ ነው። ሁለቱ አይነጣጠሉም። ህግ ጠምዝዘው ከንቲባ እስከ መሾም የደረሱት አመፃም ሆነ ንግግሮቻቸው በሄት ስፒች መታጀቡ ለመለስ ዜናዊ አስተምህሮ ያላቸው መታመንን ያስረግጥልሃል። በኒዮ ሊበራሊዝም አቅል የሳቱና የመንግስት ስልጣን የተቀራመቱ ቴክኖክራቶችም በደምና በላብ ለቆሙ አገራዊ ምልክቶች ምንግዴ ስለመሆናቸው ሁለቱ ማዕቶች በበቂ ነግረውናል። መቼም እዚህ ሀገር በስቶ የረከሰው እንደ ኤሊ ምሽጉን ይዞ የሚንቀሳቀስ ኤሊት ነው። ለብርጫ ቦርድ ወይዘሮት ፖርቱጋል ሚጥቅታ መሾማ ጥሩ ጅምር ቢሆንም ብቻውን ለውጥ አያመጣም። ቢያንስ የጠቅላይ አቃቢ ህግ ቢሮ እንደሷ ላለ ገለልተኛ ሰው ሊሰጥ ይገባል። የቦርዱን ውሳኔ ከመቀበል የለገመን ፍርድ ቤት አቅርቦ ህግ የማስከበር ኃላፊነት የዚህ ተቋም ስለመሆኑ ካልተዘነጋ ማለት ነው። ስለ ፍትህ ሲባልም ይህ ስልጣን ከፓርቲ አመራሮች በሺማይልስ እንዲርቅ ካልተደረገ ስልቻ ቀልቀሎ ቀልቀሎ ስልቻ ነው። ፖለቲካውን ነፃ ለማውጣት በጠቅላይ አቃቤ ህግ ቦታ ጾታ እየቀያየሩ ከመፈራረቅ መታቀብ ይቀድማል። በፖሊስ ሰራዊቱ እንኳን ተስፋ ቆርጫለሁ። ለግደለው የሚቻኩሉ አዛዦች የተሞላ ነው። ከቅርብ ጊዜ ወዲህማ የአዲስ አበባና ድሬዳዋ ወጣቶች እጅ ማፍታቻ አድርጓል። በእንደሻው የሚመራው የፌዴራል ፖሊስ እንዳሻው እየገደለ እንዲቀጥል የፈቀደለት ለውጡ ነው ብለን መዝግበናል። ኢሕአዴግን እከሳለሁ። ከዚህ ሁሉ መስዋዕትነት ያተረፍነው ምንድን ነው? የግፉአኑ ካሳ የትኛው ነው? በአቦ የተደፈጠጡ መብቶች በኦቦ ከተደገሙ ለምን ተሰደድን? ለምን ተገደልን? ለምን ታሰርን? ለምን? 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 ከግማሽ ክፍለ ዘመን በላይ የሰነበተ ጥያቄ ነው። በተራዘመ ትግል ክቡድ ዋጋ የተከፈለውም ከአምባገነን አገዛዝ በህግ ወደሚመራ ስርዓት ለመሻገር እንጂ ከኢሕአዴግ ወደ ብልጽግና ለመሸጋሸግ እንዳልሆነ ያዘናጋው ማን ነው? የድህረ ለውጡ እስረኛ የመፍታቱም ሆነ ስደተኛን የመመለሱ አጀንዳ በ17ቱ ቀን ግምገማ ተወስኖ ያለቀ በመሆኑ ማቅለያ አያዝም።
እዚህ ውሳኔ ላይ የተደረሰው በህዝባዊም ቤተኝነቱ ጫና እንደነበረ ለመርሳት ጊዜው ገና ነው። ባይሆን ዛሬ ታህሳስ 2010 ዓመተ ምህረት ላይ መቆማችንን አነስተው በዚህ ግምገማ ከሁሉም ብሔሮች በሰባዊ መብት ጥሰትና በዘረፋ የተጠረጠሩትን ህግ ፍት ለማቅረብ የተደረሰው ስምምነት ስራ ላይ አለመተግበሩ ተረኝነት ላገነነው ጭቆና በር ከፍቷል። እንደ ፈረንጆች ክርስማስ በብልጭልጭ ነገር ለመጭበርበር አቀባብሎናል። በጥቅሉ የህዝባዊ መንግስትም ሆነ የሰባዊ መብት ጥያቄ የተበላቁ ሆናል። የተዋደቅንለት አላማም መስመርስቶ ቀኝ ኋላ ዞሯል። ከዚህ የባሰ ከባድ ህመም ባይኖርም የመከራው ሰለባዎች የጉዳትና የሞራል ካሳን ጠይቃለን። የብልጽግናን ጭንብል አውልቀን ኢሕአዴግን ከ1983 እስከ 2012 ዓመተ ምህረት ለተፈጸሙ ወንጀሎች እንከሳለን። ሰሚ ስላጡ ብሶቶች ምላሽ ስለተነፈጉ ህዝባዊ ጥያቄዎች እንቃተታለን። ኢሕአዴግን እከሳለሁ። ርዕሱን የተዋስኩት ከወዳጄ ዓለማየሁ ገላጋይ መጽሐፍ ነው።